ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ strings in JavaScript ላይ ያሉ ስትሪንጎችን የምናይ ይሆናል። ኦፕሬሽናቸውን ጠቅላላ በዚህ ቪዲዮ ላይ እናያለን። ከዚህ ባለፈ string length bracket notations እንዲሁም ደግሞ string immutability የምንላቸውን ኮንሰፕቶች በዚህ ቪዲዮ ላይ የምናይ ይሆናል። ስለዚህ እስከመጨረሻው መከታተል እንዳትረሱ። ያይካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ የምመልስ ይሆናል ማለት ነው። እንደምታውቁት ላስት ቪዲዮ ላይ string የጃቫስክሪፕት ዳታ ታይፕ ውስጥ አንደኛው string ነው። ይሄም ካራክተር ወይም ደግሞ ቴክስቶችን ሆልድ የሚያደርግልን የጃቫስክሪፕት ዳታ ታይፕ ነው ማለት ነው። ሶ var name ብዬ stringን አድ ማድረግ ቻለው ማለት ነው። ሌትስ ሴ ቢኒያም የሚል ቴክስት መጻፍ ይችላል ማለት ነው። ሶ string ስትጽፉ በሲንግል ኮቴሽን ኦር ደብል ኮቴሽን መጠቀም ትችላላችሁ። የጻፋችሁትንም string ዲስፕሌይ ማድረግ ትችላላችሁ ማለት ነው። console.log ተጠቅማችሁ ዲስፕሌይ ማድረግ ትችላላችሁ። ምናልባት ከዚህ በፊት ያላ ቪዲዮዎችን ወይም ደግሞ ሲሪሶችን ካላያችሁ ገብታችሁ ቼክ አውት ታደርጉ ትችላላችሁ። ይሄ ፓርት 9 ቪዲዮ ነው። ሶ በዚህ ቪዲዮ ላይ የማሳያችሁ ቅድም እንዳልኳችሁ እነዚህን string ካራክተሮች የተለያዩ ኦፕሬሽኖች ፐርፎርም እያደረግን ነው የምናየው ማለት ነው። የመጀመሪያው እንደምታውቁት string function ወይም ደግሞ string data type ያለው data type string data type ያላቸው ቫሪያብሎች ሲምፕሊ ክላስን በመጠቀም ኦፕሬሽኖችን ፐርፎርም ማድረግ እንችላለን። ይሄ ማለት ለምሳሌ var name የሚላለኝ እንዲሁም ደግሞ var father name ልበለው፣ የመጀመሪያውን first name ልበለው፣ ሁለተኛውን ደግሞ middle name ልበለው። middle name ደግሞ የአባቴ ስም ማለት ነው equals ኤፍሬም ልበለው ማለት ነው። ሶ ኤፍሬም ልበለው ኤፍሬም። ሶ ኮንካትኔት ማድረግ ከፈለጋችሁ ፉል ኔም ለምሳሌ var ፉል ኔም የሚባል ፉል ኔም አላችሁ። ኦልዌይስ ስትጽፉ ካሜል ኬዝን ብትጠቀሙ ላስት ቪዲዮ ላይ ሪኮመንድ እንዳረኳችሁ ፉል ኔሙን ለመጻፍ ከፈለጋችሁ ምን መጠቀም ቻላችሁ? ኮንካትኔት ማድረግ ቻላችሁ። ይሄ ማለት ነው ፈርስት ኔም ከዛ በኋላ ፕላስን በመጠቀም የተለያዩ ቴክስቶችን አንድ ላይ ኮንካትኔት ማድረግ ቻላችሁ ማለት ነው። በመቀጠል ስፔስ፣ በመቀጠል ፕላስ፣ በመቀጠል ደግሞ ሚድል ኔም ይኖረናል ማለት ነው። ሶ ይሄንን ዲስፕሌይ ማድረግ ከፈለግን ለምሳሌ ፉል ኔምን ዲስፕሌይ ማድረግ ከፈለግን ፉል ኔም ብለን ዲስፕሌይ ማድረግ እንችላለን ማለት ነው። ሶ ይሄንን ረን በምናደርግበት ጊዜ ፋይል ኦኬ ፉል ኔም እቺኛው ካፒታል ሌተር ነው ኬስ ሴንሲቲቭ ስለሆነ ሶ ረን በምናደርግበት ጊዜ ምን ይመጣልናል? ቢኒያም ስፔስ ኤፍሬም ይመጣልናል ማለት ነው። ሶ ፕላስ በመጠቀም በቀላሉ ኮንካትኔት ማድረግ እንችላለን ወይም ደግሞ ሌተሮችን ማገናኘት እንችላለን ማለት ነው። ኦልሶ ሌላ ኦፕሬሽን ደግሞ የስትሪንግ ወይም ደግሞ የስትሪንግ ቫሪያብል ሌንግዝ የምናውቅበት ወይ ነው ማለት ነው። የስትሪንግ ቫሪያብል ሌንግዝ ለማወቅ አንድ ኦፕሽን መጠቀም እንችላለን ማለት ነው። ይሄ ምንድነው? ለምሳሌ የፈርስት ኔሜ ወይም ደግሞ የሚድል ኔሚን ርዝመት ወይም ደግሞ ሌንግዝ ማወቅ ከፈለኩኝ በቀላሉ ምን ማድረግ ይችላል? ሌትስ ሴይ var የሚባል ሆልድ የሚያደርግልን የሌንግዙን ሆልድ የሚያደርግልን var ሌንግዝ እንበለው ሌንግዝ ወይም len እንበለው is equals to middle name dot ሌንግዝ ምትለውን በመጠቀም በቀላሉ የሚድል ኔማችሁን ወይም ደግሞ የፈርስት ኔማችሁን ሌንግዝ ቴክስት ሌንግዙን ማወቅ ትችላላችሁ ማለት ነው። ስለዚህ በቀላሉ ኮንሶል አድርጌ ካሳየኋችሁ ምን ይመጣልኛል ማለት ነው? console.log ዲስፕሌይ ካረኩት ቫሪያብሉን ወይም ደግሞ እንትኑን ዲስፕሌይ ካረኩት ቫልዩን ዲስፕሌይ ካረኩት ምንድነው ይመጣልኝ? የሚድል ኔሙ ሌንግዝ ነው ይመጣልኝ ማለት ነው። የሚድል ኔሙ ሌንግዝ ስንት ነው? ኢ አንድ ሌተር 2 ኤፍ ደግሞ ሌላ ካራክተር ናት 2 አር 3 ኢ 4 ኤም ደግሞ 5 ይሆናል ማለት ነው። ስለዚህ ዲስፕሌይ የሚደረገው 5 ይሆናል ማለት ነው። እንደምታዩት 5 ካራክተር ስላለው 5 ሚል ዲስፕሌይ ወይም ነው ሌንግዙን ያስቀምጥልኛል ማለት ነው። ሶ በቀላሉ string ሌንግዝን በመጠቀም የስትሪንጎችን ርዝመት ምን ያህል ካራክተር ሆልድ እንዳደረጉ ማወቅ እንችላለን ማለት ነው። ሶስተኛው ፖይንት ማነሳላችሁ ብራኬት ኖቴሽን የምላቸው ናቸው ማለት ነው። ከዚህ በፊት ምናልባት ሌላ ፕሮግራሚንግ ላንጉዌጅ ላይ የምታውቁት ከሆነ ቀጥሎ ማነሳላችሁ ኮንሰፕት ብራኬት ኖቴሽን እንለዋለን ማለት ነው። ሶ ከዚህ በፊት ምናልባት ፕሮግራሚንግ ላይ ከሰራችሁ በእርግጠኝነት ታውቁታላችሁ የአሬ ኮንሰፕት ነው ያለው ማለት ነው። ለምሳሌ ፕሪቪየስሊ እንዳሳያችሁ ይሄንን እንደምሳሌ ወስጄ ያሳያችኋለሁ ማለት ነው።
ሚድል ኔም ወይም ደግሞ እቺን ካራክተር ወስጄ ያሳያችኋለሁ ሶ ብራኬት ኖቴሽንን ዲሞንስትሬት ለማድረግ ለምሳሌ ሌትስ ሴይ የስትሪንጋችን ቫልዩ እዚህ ጋር እንደምታዩት የቫሪያብላችን ኤም ኔም ትባላለች ይሄ ቫሪያብል ኔም 5 ካራክተር አለው ማለት ነው ሶ የመጀመሪያውን ካራክተር አክሰስ ማድረግ ከፈለጋችሁ ለምሳሌ ዲስፕሌይ ማድረግ ከፈለኩኝ የመጀመሪያውን ካራክተር ዲስፕሌይ ማድረግ ከፈለኩኝ ምን ማድረግ ይችላልው ኤም ኔም then colon I mean open brace then close bracket open bracket እና close bracket ተጠቅሜ ኢንዴክስ ፕሮቫይድ በማድረግ ኢንዴክስ 0 ፕሮቫይድ በማድረግ በቀላሉ ሌተሩን ስፔሲፊካሊ አክሰስ ማድረግ ይችላል ማለት ነው ሶ ሌትስ ሴይ ይሄንን ኮንሶል ኮሜንት ላድርገው ከዚህ በፊት ያሉትን ኮሜንት ላድርጋቸውና ሌትስ ሴይ እቺኛውን ኮሜንት ላድርጋት ረን ባረጋው ዲስፕሌይድ የሚሆነው ፎር ኤግዛምፕል ሪድ ሌንግዝ ኦኬ ኤረር ክሬት አድርጓል ምንድነው ኤረሩ ሌትስ ፊክስ እናድርገው አክቹአሊ ኤረር ፊክስ ካረጋችሁ ሞስት ኦፍ ዘ ታይም ምን ማድረግ ትችላላችሁ በቀላሉ ፕሮብሌሞችን ሶልቭ ማድረግ ትችላላችሁ ማለት ነው ምናልባት ከላይ ያሉት ናቸው ፕሮብሌም ሊሆኑ የሚችሉት ስለዚህ ኮሜንት አረጋቸዋለሁ ከላይ ያሉትን መልቲ ላይን ኮሜንት ተጠቅሜ ኮሜንት አረጋቸዋለሁ then run የምትለውን ክሊክ አደርጋለሁ እንደምታዩት ኢ ዲስፕሌይ ይሆናል ማለት ነው ኢ ዲስፕሌይ የሆነው ለምንድነው የመጀመሪያው ካራክተር ወይም ደግሞ የመጀመሪያው የኤም ኔም የመጀመሪያ ካራክተር ኢ ስለሆነች ኢ ዲስፕሌይ ተደረጋለች ማለት ነው ስለዚህ ኢ የመጀመሪያው ካራክተር ናት በዜሮ ነው ሪፕሬዘንት የምናደርጋት ኢንዴክሷ ኦልዌይስ ኢንዴክስ ከዜሮ ስለሚጀምር ማለት ነው ኤም ደግሞ ላስት ኤሌመንት ናት ጠቅላላ ኤሌመንቱ 5 ነው ስለዚህ የላስት ኤሌመንቱ 4 ነው የሚሆነው ከዜሮ ስለጀመረ ኤም ኔም 4 ረን ካረኩት ወይም ዲስፕሌይ ካረኩት ኤም ነው ዲስፕሌይ የሚያደርግልኝ ማለት ነው እንደምታውቁት ኤም ዲስፕሌይ ያደርጋል ማለት ነው ሶ 0 ኤፍ ደግሞ 1 አር ደግሞ 2 ኢ ደግሞ 3 ኤም ደግሞ 4 ናት ማለት ነው ስለዚህ ስፔሲፊካሊ የቴክስቶችን ወይም ደግሞ የስትሪንጎችን ስፔሲፊክ የሆነ ሌተር አክሰስ ማድረግ ከፈለጋችሁ ይሄንን ብራኬት ኖቴሽን መጠቀም ትችላላችሁ ማለት ነው ሶ ላስት ኤሌመንቱ ዲስፕሌይ ማድረግ ከፈለኩኝ ፎርን ማድረግ ይችላል ሌንግዙን ማላቀው ከሆነ ደግሞ ምን ማድረግ ይችላል ኤም ኔም ዶት ሌንግዝ በመጠቀም በቀላሉ ዲስፕሌይ ላደርግላችሁ ይችላል ማለት ነው እንደምታውቁት ኤም ኔም ዶት ሌንግዝ ስለማይታወቅ ኤም ሌንግዙ ጠቅላላ 5 ነው ስለዚህ አምስተኛ ኢንዴክስ ደግሞ እዚህ ጋር ያለንም ከዜሮ ስለሚጀምር -1 በማለት በቀላሉ ረን ካረጋችሁት properly function ያደርጋል እንደምታውቁት አራተኛውን ኢንዴክስ ዲስፕሌይ ያደርግልናል ማለት ነው ሶ -1 የተጠቀምነው ለምንድነው የሚድል ኔም ሌንግዙ 5 ነው 5 ሲቀነስ 1 4 ይሆናል ማለት ነው ምክንያቱም ኢንዴክስ ኦልዌይስ ከዜሮ ስለሚጀምር በቀላሉ ላስት ኤሌመንቱንም አክሰስ ማድረግ ትችላላችሁ ማለት ነው ነገር ግን አንዴ ዲፋይን ያደርጋችሁትን ወይም ደግሞ ዲክላር ያደርጋችሁትን ቫሪያብል መቀየር አትችሉም ማለት ነው ወይም ደግሞ ዲክላር ያደርጋችሁትን ወይም አሳይን ያደርጋችሁትን ስትሪንግ መቀየር አትችሉም ማለት ነው ሌትስ እዚህ ጋር ለምሳሌ ተሳስቼ ኤ ብጠቀም የአባቴ ስም ኤፍሬም ነው በአፍራም ብዬ ከጻፍኩኝ ስፔሲፊካሊ እቺን ወርድ መቀየር አልችልም ማለት ነው ሌትስ ሴ በዚህኛው ኮድ ኤም ኔም ኦፕን ብራኬት ክሎዝ ብራኬት 0 ናት ኤረር ያለባት ኢኳል ኢ ሴት ባረክ ይሄ ኤረር ነው ክሬት የሚያደርግልን ማለት ነው ስፔሲፊካሊ ዋን ሌተር ይሄንን ብራኬት ኖቴሽን ተጠቅመን መቀየር አንችልም ማለት ነው ሶ ረን ባረጋው እንደምታው ታይፕ ኤረር ነው የሚለን ማለት ነው ስለዚህ ምን ማድረግ አለብን ኦልዌይስ ቴክስቱን መቀየር ከፈለግን ጠቅላላ ቴክስቱን ነው መቀየር የምንችለው ማለት ነው ስለዚህ ኤም ኔም የሚለውን በኤፍሬም ሪፕሌስ ማድረግ ይችላል ማለት ነው then ይሄኛው ረን ባረጋው ፕሮፐርሊ ይሰራል ማለት ነው ሶ ዲስፕሌይ ባረጋው ይሄንን መልሼ በኮንሶል ዲስፕሌይ ባረጋላችሁ console.log let's say ኤም ኔም ዲስፕሌይ ባረጋላችሁ ኤፍሬም ነው ዲስፕሌይ የሚደረገው ማለት ነው ምክንያቱም ሁለተኛው ስትሪንግ ላይ ሪፕሌስ ስላደረግ ነው ማለት ነው ሶ ስፔሲፊካሊ የስትሪንግ ወይም ደግሞ የስትሪንግ ቫሪያብል ስፔሲፊክ የሆነ ካራክተር በስትሪንግ ብራኬት ኖቴሽን ስትሪንግ ብራኬት ኖቴሽን ተጠቅማችሁ መቀየራችሁም ነገር ግን አክሰስ ማድረግ ይችላልላችሁ ሌተሩን ማለት ነው ሶ በዚህ መልኩ አንደርስታንድ ካረጋችሁ ስትሪንግ ላይ ፐርፎርም የሚደረጉ ኦፕሬሽኖችን ወይም ደግሞ ጃቫስክሪፕት ላይ ስትሪንግ ላይ ፐርፎርም የሚደረጉ ኦፕሬሽኖችን በዚህ መልኩ አንደርስታንድ ማድረግ ይችላልላችሁ አይ ሆፕ ኢንጆይድ ከወደዳችሁት ላይክ እና ፎሎ ማድረግ እንዳረሱ ኔክስት ቪዲዮ ላይ በሌላ ቪዲዮ እስከምንገናኝ ለአሁኑ በዚህ ሰናበታችኋለሁ ሰላም ሁኑልኝ ቻው